ሰላም ጤና ይስጥልኝ። ይሄም መቤታችን ኢየሱስ ክርስቶስን ከቃና አስተምሮስ ከመልስ ተብቅበት የነበረው ዋሻ ነው። በረከቱ ይድረሳችሁ። ይሄ ዋሻው ነው። እኔ የቤተ ክርስቲያኑ አስተዳዳሪ ነኝ። እኔ የቤተ ክርስቲያኑ አስተዳዳሪ ነኝ። እዛ ከሸማ መብራለ ያኛው እዛ ጋር ከፊት ለፊት የሚታየው ቤተክርስቲያን የኦርቶዶክሳውያን ነው። ይሄኛው ደግሞ የካቶሊክ ነው። ያኛው የሮም ኦርቶዶክስ ቤተክርስቲያን የተሰራላቸው። ይሄ መቤታችን ኢየሱስ ክርስቶስን ጠብቅበት የነበረው ቦታ ነው። መቅዱሼ ማርያም ይባላል። የሚገኘው ቤሩት ሊባኖስ ውስጥ ነው። ይሄኛው የካቶሊኮች ቤተክርስቲያን ነው። እዛ ጋር ያለው ደግሞ የሮም ኦርቶዶክስ ቤተክርስቲያን ነው። መቅዱሼ ማርያም ይባላል። በረከቱ ይድረሳችሁ ብለናል። ይኸው ለማንበብ ከፈለጋችሁ መቅዱሼ ማርያም ይባላል። የሚገኘው ቤሩት ሊባኖስ ውስጥ ነው። እመቤታችን ወላዲተ አምላክ ኢየሱስ ክርስቶስን አስተምሮ እስኪመለስ ጠብቅበት የነበረው ቦታ ነው። በረከቱ ይድረሳችሁ። እግዚአብሔር ይስጥልኝ።